بلا وبلا ورا بلا وبلا حيا بلا وبلا ورا بلا وبلا ارا بلا دي ودي اتناو ودي بيرو ودي بيرو انا زو بلا متقباو يا ناتنا بات بيت ادركاو دي كل ما نغير كو سرعتنا دم بالو انديو زبو بلا يغبال دي مين يلال اش يقرتا هديتي دم يقرتا يلال نغيرو انكو يقرتا مالته تغبي نو ለማንኛውም ወዲያት ነው የምትሄደው ለምንድን ነው የምትሄደው ጉዳዩን በተነግረኝ የምትሄድበት ክፍል የሚያስገባህና የማያስገባ ከሆነ ጉዳዩን አጣርቼ ነው እዚህ መፍቴ ልሰጥብኝ አይ ውስጥሻለኛል ተመለስ አንተ ሰውዬ በህግ አምላክ ተመለስ ቆንም ነው ምን ምን ቀጂ ምንድን ነው የምትንቀሸቀሸው አርፈቁም እንዴ ስራ ለመቀጠር ለማመልከት እኮ ነው የመጣሁት ስራ ለመቀጠር ነው እንዴ ታዲያ ዘቡ ብሎ የሚገባው ትሰማለህ ስራ ለመቀጠር አይደለም የተጠራህበት ሰርግ ላይ እንኳን ደና ምግብ ነክትፎን ለማንሳት እንኳን ደና ሰው ጎን ያስፈልጋል እንገረ እሱ ነው ቃልው ታዲያ ካወክ ምን ያንቦጃቡጃል በሰራት አውርተኛ ትገባ ዴ እሺ ላውሮት ህይወቴ መስቀልቁሎ ወጣ ይገጥማል ይገጥማል አሁን አንተም ኬስ ከኔ ጋር ተነሳሳይ ነው በእውነት እውነቴን ነው እኔ ራሴ እንዳንተ ችግር አለብኝ በዚህ ሀገር ችግሩ በዚህ ኑሮ ችግሩ በዚህ ብቻኝነቱ ለጠቅላላ ተጣላልፈን አለቅን እኮ እነቴ ነው እንዴ የኔን ችግር ልንገሩት የርሱን ምንም በሰማ አይ ወኛ ተምባክ ወስተ ገፍተ እኔ የምልህ ነው ሚሉ ይልቅ እኔ ልብ ብለህ ብትሰማኝ ይሻላል ይሻላል ካሰሙኝ እንዴ ለምን አልሰማህም እንዴ እሰማለሁ እንጂ እንዴ ደህና ልጅ እሰማለሁ ግን ምንድን ነው ለማማክረህ ገንዘብ ያስፈልጋል እሺ እነቴ ነው ሰማ ይሐማካሪ ድርጅት እንዴት አለ ትልቅ ድርጅት መሰለ እንዴ እንደምታዩ እንደማይመስል በጣም ጥልቀት ያለው አማካሪ ድርጅት ነው የዚህ ድርጅት ስራ የተጀመረ በለኝ በለኝ እስቲ እስቲ በለኝ የተጀመረ በለኝ የተጀመረ እዚ ላይ በበር ላይ ሞት አሁን ውስጥ ገብተን ስራ አጥጥፈን ስንሄድ ለፍራይቬት ይሰጣለ ፍራይቬት ኋላ መጣ ባለሀብት ፍራይቬት አረጋው ገዛው ሚቀንሰውን ቀንሶ አንተ ወልድነ ከቢሮ መስራታችንን በልከበር ብሎ እዚህ አሽቀጥሮ ጣለ እንጂ ተውስ ሁሉም ነገር አልሳካማልኝ ስራ ለሰራ እንኳን ሄጂ አይሳካልኝ በቃ ምን አለፈውት እዳ በዳ አንተ አሁን እኮ የምትናገረው ነገር በጠቅላላ ከኔ ህይወት ላይ ደርሷል እንዴ እኔ የምልህ በዚህና በዚህ እንደሚለበስ ጃኬት ደብል ነው እንዴ እናንተ ወይኔ አቤ ምን አለፈውት በተለያየ ነገር ገንዘቤን ተበላው ይሄን ኑሮ ላግኘው እንጂ ደፈዋል ማን ይሄን ይወድም መድፋቱ ለኛ ለወታደሮቹ ተው አንተ ባስፈጨው ዱቄት የሚደፋ ድፎ ዳቦ መሰለ እንዴ ኑሮ አንዳች አፍዝዝ አደንዝ ተጠቅመዋል እንጂ ብቻውንም አይደለም ኑሮ ነው ታዲያ ከጀርባውም አጋጃለሁ ተውተው አጋጅ አይባልም አንዳንድ ኃይሎች ነው የሚባለው ሽንት መሽናት ፈልገው ወጥሮት አልመጣ ብሎ አስጨንቆት ያውቃል በሚገባ እንጂ እጅብ ቻይግባ እንጂ እንደዛ ሽንት አስጨንቀዋል ማን ነው ስለማን ነው የምንኖረው ስለ ኑሮ ነው ኑሮ ነው እጅ ላይ ገብቶ አልመጣ እንዳልና እንዳስጨነቀ ሽንት ምታስጨንቀው አዎ ጉድ ሳይሰማሉ እሺ ከዚያስ ግን ጋሼ እኛ እየኖርን ነው ያንተን አላውቅ እኔ ግን ይመስገን እየኖርኩ ነው ይኸውልህ ግቢ ያለን ምን ሆነ መሰለ ግቢ ማለት ዩኒቨርሲቲ ነው? አረ በጭራሽ እና ታዲያ ዘጠነኛ ክፍል መማርበት ግቢ ውስጥ የሚገኝ አንድ ጂኦግራፊ መምህር ምን አለ መሰለህ? ምህረት ማድረግ የፈጣሪ ስራ ነው። የኔ ስራ ግን እነሱን ወደሱ መሸኘት ነው ብሏል ማራዶና ብሎ ሲናገር ሰማሁት። እንደዛ ያለው እኮ ፑቲን ነው። ምን ማለት ነው? ማራዶና ብሏል ማራዶና ነው። የ አይ በዚህ ሁኔታ ግን እነቴን ነው ማለት የገባበት ገብተ እግር በእግር ተከታተለ ኑሮን ህግ ፊት እንደምታቀርበው አልጠራጠር የምን ህግ ነው መቼም ልትገለው አይሆንም እመረው ብቻ ላግኝ ተው ጌታ ይጓዳብሃል አንተም በዚህ በለጋነትህ እንዴው በእውነት በነፍስ ማጥፋት ዘብጥ ይያል ተወርድ ይችላል ይቅርብ እንግዲያውስ በነፍስ ፈልጓለሁ አዎ ሄድና በርታ ጎሽ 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 ፈልገው ሂድ ወዴት እንዴ ወዴዚህ እኮ ነው እንዴ ወዲያው ታልጀ ምን ያወራል ይሄ ዴ ሆ አረ ፈጣሪ ያጠብቀኝ ከእንዲህ አለ ቱልቱላ ተናግሮ አናጋሪ ወይ ጉድ ዴ
እንዴት ይቦተረፋል ልጅ? እኔ እኮ ምንም አልተናገርኩ ዝም እየሰማሁት ነው ያሳዝነ። አቶ ሰለሞን አቶ ሰለሞን የጥንቴ ጧቱ ሰላም ነው። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንተ ተነስ ኮምበሪ ተነስ ኮምበሪ ከየት መጣ? እንዴት መጣ? በምን መጣ? በታክሲ ነው በምን መጣል? ሞታል አልተባለም እንዴ? ታራመሽ ተነሳው ሞች አለው እኮ እንዴ? አንተ ነህ ወደ ሙታን መንደር ነው መጥቼ ይሆን እንዴ? ባይሆን ሰላም አይሉኝ? ሰላም ኡፍ ውሃ ደግሞ እንዴት እንደጠማኝ። እኔ የምለው ውሃ ከጠጣህ ቆየህ እንዴ? እስኪ ቅመሱት። ከዚህ ውሃ የጠጣ ከዚህ ውሃ የጠጣ ምን መቼም ከዚህ በኋላ አይጠማኝም ልትለይ ባልሆነ አልወጣኝም። እንደዚህ በማስተንወት ደግሞ ብዙም አልገረም። የሰው ልጅ በስምንት ይከፈላል። ሚኪ አቤት። አናተ ስምንት ቦታ ይከፈል። አሜን። እኔ የምለው ግን አሁን ሞቼ ተነሳው እያልክ ነው? አልወጣኝም። ታዲያ ከየት መጣ? ከቤቴ ነዋ። ከየት እመጣለሁ? ሞተሃል አልተባለም ነበር እንዴ? ሲደብረኝ እንደዛ ሶራውና ሞትኩ። ሲደብረኝ አሁን ደግሞ ተነሳው። ሲደብር ግን የሆነ ነገር ማድረግ አይከፋም። ይኸውልህ ሚኪ፣ አሁን እኔ አንተን ፊሽካ መሰማበት ጊዜ አይደለም። የት እንደነበርክ፣ እንዴት እንደሄድክ፣ እንዴት እንደመጣህ ልትነግረኝ ትችላለህ? ጋሼ ደግሞ ግርም ይሉኛል። ገብቶ ለመተኛት ጊዜ የለኝም ሲሉ አያፍሩም? ባያፍሩ እንኳን ፈጣሪን አይፈሩም። አፍህን ዝጋ፣ ዝንታለም አትተኛ፣ እንቅልፍ ይንሳ። አሜን፣ አብሮ ይንሳ። አሁን ይሄን የገጠመንን ነገር ለእናት ድርጅቴ እንደ ወታደርነቴ አጥርቼ ማሳወቅ ይኖርብኛል። ይሄ የደህንነቶች ስራ ነው። ይሄ ሁሉት አቶ ሰለሞን፣ እናንተ የኛ ቢሮ ሰራተኞች እንዳታስበው ብዬ ብጣሽ ወረቀት ጽፌ እኮ አስቀምጬ ነው የወጣሁት። እሱ መች ጠፋኝ። ማስታወስ ላይ ሰለሞን ማስታወስ አይችልም አእምሮ ቀንጮራል እያልከኝ ባልሆነ የጓድ መንግስቱ ጩቤው ጋኝ። እኔ እንደዛ ለማለት ፈልጌ አይደለም። እና እንዴት ነው ማለት የፈለግከው? ይገርሞታል፣ ታግቼ ነው። ታግቼ? አዎ ታግቼ ነው። ማን? እንዴት? እንደ ወዴት? ትዝ ካሉት አንዴ በስራ ቦታ ላይ አንደኛ ተብዬ ተሸልሜ ያውቃለሁ። እሱ ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። አባባሌ ይኸው በዚህ ቆመጥ ሳልቆምጥህ የጠየቅኩን ብቻ መልስልኝ። እና የዚህ ድርጅት ስራ አስኪያጅ ይሆናለሁ ወንበር ይዛለሁ ብዬ ስንት አቅጄ ነበር። እኔንስ ተው ሚኪ፣ ተው ተው። ትልቅ ወንበር እሰጥሃለሁ ብለኸኛል ነበር። ተው እንዴ ተው። አፌ ቁርጥ ይበሉት። ታዲያስ አንተን ተማምኜ ከወንበሩ ይደርሰኛል ብዬ አይደል እንዴ ለቤት እንኳን ወንበር መግዛት ያቃተኝ? ተው። አሁንም ቢሆን ስለ እሱ ሀሳብ አይግባዎት። እርስዎ ብቻ ተረዱኝ እንጂ በስሜ ገዝቼ ነው የምሰጡት። ቤት ውስጥ ልቀመጥበት ነው? አይ ፓርላማ ይዘው እንዲቀመጡት። አረ ኖር በእግዚአብሔር ስርዓት ይዛውራኝ። አሁን መጠይቅህን አንድ ባንድ እንድትመልስ እፈልጋለሁ። የት ነበር? ከነማን ጋር ነበር? ግብረ አበሮችን እነማን ነበሩ? ቀጣዩ ቅዳችሁስ ምንድን ነው? ወዴት ልትሄዱ አሰባቸው? እችን እንድትነግረኝ እፈልጋለሁ። አንድ ባንድ አለቀ። እውነቱን ማወቅ ይፈልጋሉ? ታዲያ እዚህ የተቀመጥኩት ቶሚ እንዲ ጄሪን ለማየት መሰለ እንዴ? ተናገርኩ ነው ምለው። ታግቼ ነበረ። እውነት? ፈጣሪ ከዛፍ ላይ ጣለኝ። ግድ የለም ፈጣሪን አናስለፈው። ያው በቃራ ጥፊ ቅንድብህን ብዬ ከምዘርር ትናገራለህ ትናገርማው። እውነት አቶ ሰለሞን ታግቼ ነበረ። ማን ያገተ?
እንግዲህ እንዳትናገር ሚስጥር ነው ያገተኝ የለንደን መንግስት ነው ሎንዶን ደሞ ማናት ሀገር ናት በስልጣን የበተን ከፍታ ላይ ናት ዋ ሎንዶን ዴ ለስልጣና ተጣሪቼ እኮ እንብዬ ነው ቀረሁት አሁንም ወሰኑ አፍሪካ ነው አይደለም አረ አይደለም አሁን እኮ አውሮፓ ገብታለች አንተ ትንሽ እድል ስሰጥህ እንዴው ተዘረጋለ የቆሎ ጓደኛ አረከኝ እንዴ እሺ አሁን ማዳቁ ነገሩ ሎንዶን ለምን አገተች ለምን መሰለ ለንደን ጠንካራ የፖለቲካ ፓርቲ መመስረት ትፈልጋለች እኔ ደግሞ የፖለቲካ አመራር ብቅ አስላለኝ ያው አስገድደው አስገድደው ምን ያው sultana ሰጡ እና አሁን ከሎንዶን መጣሁ ይያልከኝ ነው ይው አጉል ቀልዳለሁ ዋሻለሁ ብትለኝ ነገር ያለው ውርድ ከራሴ አሁን መደወል ይችላልው የሁሉም ሀገር ስልክ አለኝ በተለይ የሎንዶን መግቢያ 070809 እንዴ አናቀውም እንዴ ጉድ ነው ያደረጉኝ ተጠቅመውብኝ ጣሉ የአውሮፕላን ትኬት እንኳን ሳይከፍሉልኝ አባረሩ እና በምን መጣ ያው በእግር ነው ከሎንዶን የቲጂ አይቱ ብስክሌት ይግጨኝ ያው ግድ የለም ከዚህ እስከ አዘርባጃን ራቆትህን እየለበለብኩ ስገርፈ ታወጣዋለህ ችግር የለው እሺ ቆይ ምን ልንገር እንዴው ከቻልክ ያባባ ተስፋን ተረት ደሞ ቀለል እንዴ ከፈለክ ደሞ የዘመኑ ቶሜን ዲጄሪ አ አልገባኝ ጉድጓድ ውስጥ ገባ የለምንም አይደል እሺ ቆይ ከኔ ምንድን ነው የፈለከው እኔ የምለው ለዚህ ድብቁ ሴራህ ግን ስንት ከፈሉ አራስ ለምን ድብቅ አላማ ነው አሁን አንድ ነገር ብቻ ነው የምፈልገው እሺ ንገረኝ ከሎንዶን ድረስ ስትመጣ ለኔ ምን ይዘህ መጣ ለርሱ አለኔ ለራሴ በግሬ መጣው ሰውዬ ለርሶ እጄ እንደመጣ አስቦ ነበር እና ምንም አላመጣም አላመጣም እንዴት በዚህ በተወደደ ኑሮ ከሀገር ወጣ ለወንዶን የሚያል ሀገር ድርስ እንዴት ባዶ እጄን ትመጣለህ እኔ እንጃ አሁን እንኳን በሰላም መጣ የመጣህበትን ግን የደስ ደስን ጋብዘኝ ሬጊ ሻሉታል ወይ ስራብ ሳምቡሳ ገዝተን ቅርፊቱን ቁርስ በልተን ድፍ ምስሩን ደሞ ወጥ በመንሰራበት ዘመን ጋብዘኝ ሲል ትንሽ አፍሩ ለምን አፈራሉ ሌላ ጊዜ ታግቼ ስመለስ አንድ አጋች አምጥቼ እርሶን ማሳግቶታል ጭራሽ ለምን አፈራሉ ይሄ ከዘና የሰው ከዘና የታባክ ውሻ ለካቲ